ሃይ ዲናችሁ ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቺክን ፍራይ ኢንዲያን ስታይል ነው። በጣም አሪፍ ትወዱታላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝ ነገሮች እገልጻለሁ። እዚህ ጋር ዶሮ አለኝ፣ ውስጡ አጥንት አለው፣ በደንብ አጥቤዋለሁ። እዚህ ጋር ኮሪያንዳ እርጥብ ቅጠል ወይም የድንብላል እርጥብ ቅጠል አለን። እዚህ ጋር አንድ የሾርባ ማንኪያ ነጭ ሽንኩርት አለኝ ፔስት። እዚህ ጋር ደግሞ ቺሊ ወይም የበርበሬ ዱቄት። እዚህ ጋር ኮሪያንዳው ይሄ ደረቁ ማለት ነው፣ አንድ የሻይ ማንኪያ እርድ፣ ኪዩሚን አንድ የሻይ ማንኪያ። እዚህ ጋር 4 ሂል አለኝ። እዚህ ጋር አንድ የሾርባ ማንኪያ ኪዩሚን ሲዶ አለኝ። እዚህ ጋር ቃሪያ ፍሬሽ ቃሪያ ያለኝ። እዚህ ጋር ጨው አለኝ። እዚህ ጋር አንድ ቲማቲም፣ አንድ ሽንኩርት ናቸው። እነዚህ ናቸው የምጠቀመው። ወደ አሰራሩ እንሄዳለን። ትወዱታላችሁ። ምርጥና አሪፍ ስራ ነው። እሺ ድስት እንጥዳለን፣ መጥበሻ እናደርጋለን። መጥበሻ ወይም ድስት እንጥዳለን። ከዛ በኋላ ዘይት እንጨምራለን። የምግብ ዘይት የተጠቀምኩትኝ ኪዩሚናችንን እና ሂላችንን እንጠብሳለን ማለት ነው። ይሄ ባያችሁ እሳታችንን ማከለኛ ነው ያረኩትኝ። በጣም ፍራይ ሲሆን ብቻ ነው ከፍ የምናደርገው ማለት ነው። ይሄንን እንደዚህ ይወላችሁ። የዚህ ጣዕም ዶሮ ላይ ይገኛል። በጣም አሪፍና ምርጥ ይሆናል ማለት ነው ኪዩሚን። ከዛ ምን እንጨምራለን? ዶሮአችን አጥንት አለው ውስጡ ይወላችሁ፣ አጥንት አለው። እንጠብሳለን ለ4 ለ5 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። ይሄንን በደንብ አድርገን ለ4 ለ5 ለ6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይሄው እዚህ ጋር ተጠብሷል ዶሮአችን። ሽንኩርታችንን እንጠብሳለን አብረን እንጨምራለን ማለት ነው። መካከለኛ እሳት እናደርጋለን። እሱንም ለ4 ደቂቃ አብረን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። ቺክን ፍራይ እንደዚህ በጣም አሪፍ ምርጥና ትወዱታላችሁ። በቃ እሳታችንን መካከለኛ አድርገን ሽንኩርታችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ዶሮ ሽንኩርቱ ተጠብሶ እዚህ ጋር ደርሰናል። እዚህ ጋር ምን እንጨምራለን? ጅንጃል እንደንሰማት ነጭ ሽንኩርትና ይቅርታ ነጭ ሽንኩርትና ዝንጅብል ፔስት ነው። ከፈለጋችሁ እናንተ ግን ይሄ ከሌላችሁ ዝንጅብልና ነጭ ሽንኩርት ፈይታችሁ መጠቀም ትችላላችሁ ማለት ነው። ይሄ እንዲናዋዳለን። ሌላው ደግሞ እዚህ ጋር ያለልን ማለት ነው ኪዩሚን አለን፣ ቺሊ ፓውደር አለን፣ ኮሪያንደር አለን፣ ድረቁ እርድ አለን። ይሄ ከሌላችሁ ካሪ ፓውደር መጠቀም ትችላላችሁ ማለት ነው። ከዛ ይሄን ምን እናደርጋለን? ጨው እንጨምራለን፣ ቺሊ ቃሪያ እንጨምራለን። ከዛ ይሄንን እሳቱን ከፍ እናደርግና ለ6 ለ7 ደቂቃ በደንብ አድርገን እንጠብሰዋለን። እሳታችሁን አሁን ከፍ አድርጋችሁ ቅድም እሳታችሁን ቀንሳችኋል። አሁን ደግሞ እሳታችሁን ከፍ አድርጋችሁ ትጠብሱታላችሁ። ከዛ ምርጥና አሪፍ ይመጣላችኋል። እኔ ያረኩት ቅመም ከሌላችሁ ካሪ ፓውደር መጠቀም ትችላላችሁ። ቀጣዩን አብረን እናያለን። እሺ ይሄው እየተጠበሰ ቅመሙ ምርጥ ነው። ምን እንጨምራለን? ቲማቲም አንዴ ተጠቀምኩት። በቃ አንዴ ትልቁን አንዴ ተጥፋችሁ ትጨምሩበታላችሁ። ይሄን ለ3 ደቂቃ ትጠብሱታላችሁ አብራችሁ ቲማቲሙን። ዋው ሽታው እንዴት ደስ እንደሚል ዶሮ ራሱ እንዴት እንደሚያምር ቀጣዩን አብረን እናያለን። እሺ ይኸውላችሁ ዶሮ ተጠብሶ ቲማቲሙ ይሄው እንደዚህ በጣም መብሰል የለበትም። ምን እናደርጋለን? እሳታችንን እናጠፋለን። የድንብላል እርጥብ ቅጠል እንጨምራለን። ከዛ በጠረጴዛ ዙሪያ እንገናኛለን። ዋው ምርጥና አሪፍ ምግብ ነው። እውነት በጣም አሪፍ ወደዋለሁ። ሰርታችሁ ተመገቡ። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ቺክን ፍራይ ኢንዲያን ስታይል እንደዚህ አምሮ በጣም ምርጥ ሆኖ ዋው ብሉኝ ይላል። በሩዝ በፈለጋችሁት መመገብ ትችላላችሁ። የዛሬ ቪዲዮ ይሄ ነበረ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። ስሩና ተመገቡ። በጣም ተወዱታላችሁ። ሞክሩት። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው